ሰላም ጠና ይስጥልኝ የወሬት ትምህርት ተከታታዮች እንደምን አላችሁ እንደምን ሰነበታችሁ የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የሰው ልጅ ዋና ዓላማ በዚህ አለም ምንድን ነው የሚለውን ተከታታይ ትምህርት ይሆናል ዛሬ የምንማርበት ዋናው ርዕስ አለም ለእኔ ብቻ መፈጠሩ በሚለረስ ነው እያንዳንዱ የሰው ልጅ ሁሉ ልዩና እንቁ የሆነ ፍጡር ነው በዚህ ዓለም ውስጥ ሁለት አይነት ተመሳሳይ ሰዎች እንኳን ፈጽመው ኑረው አያውቅም ወደፊትም አይኖሩም ሊኖሩም አይችሉም ይለናል የቶራ ትምህርት ምክንያቱም የአለም ፈጣሪ ሁለት አይነት ተመሳሳይ ሰዎችን በዚህ አለም ወይም ምድር ውስጥ አልፈጠረም ለዚህም ነው የአለም ፈጣሪ ከመጀመሪያው ጀምሮ አንድ አዳምን ብቻ የፈጠረው ይለናል እንደምታወቀው አዳም ሁለት አይሆንም አንድ ብቻ ነው ለምሳሌ አዳም የሚለውን ትርጉም ወደ አማርኛ ብንተረጉመው ሰው ይሆናል ሁለት ሰው ለማረግስ ሰዎች ይባላል አዳም ግን ሁለት አዳም ተብሎ አይተረጎም ለምን አዳም አንድ ብቻ ነውና ስለዚህ ግን የትርጉም ስህተት ምን ተረጎመው አንድ ብቻ የሚለውን ነገር ሁለት እንደሚሆን አድርገው ተረጉም ሰዎች ሰዎች የሚባል ነገር የለም ይሁ የተሳሳተ የትርጉም ስተት ነው ሁለት አይነት ተመሳሳይ ሰዎች ስለሌለ የቶራ ራሱ ያው ቶራ ማለት መለኮታዊ ወይም ዲቫይን ስለሆነ የምትናገረቸው ቃላቶች በሙሉ ራሳቸው ባዮግራፊ ናቸው ስለዚህ ዋናውን ባዮግራፊ መቀየር አንችልም ስለዚህ አዳም ስል ምን ለማትፈልጌ ነው ወንድና ሴት ነው አዳም የሚሆነው እንጂ ሰው ብቻ አይደለም ስለዚህ ሰው ካልኩ ደግሞ ታች ከወረድኩ ደግሞ ሰው ግማሽ ሰውን ማለት ግማሽ አዳም ከሆነ ደግሞ እን ብለን ጠራለን ማለት ነው ወይም ይሻ ስለዚህ እነዚህ ግማሽ ሰዎች ናቸው ማለት ስለዚህ በአይሁድ ግዘት መሰረት አንድ ሰው ካልተጋባ ግማሽ ሰው ነው የሚባለው እዚህ ሰው አንድ ሰው ካላገባ ግማሽ ሰው እንደሆነ ነው ማለት ነው አዳም አይሆንም በዚሁም በዚያው በጋብቻ ውስጥ እንማራዋለን ለዚያው ውስጥ ስላለ ማለት ነው ስለዚህ እ እያንዳንዱ ያለማችን ህዝቦች ሁሉ አባታችን አንድ አዳም ብቻ ነው ከዚያን ጊዜ በኋላ ሁላችን የአዳም ልጆች እየተባል እንጠራለን እንጂ እኛ አዳም አይደለንም አዳም ለመሆን በመጀመሪያ በአይሁድ ህግና ስርዓት ደም መሰረት መጋባት ያስፈልጋል በአይሁድ ህግና ስርዓት ደም መሰረት ካልተጋባን ሰው አዳም ሊሆን አይችልም የአዳምን ማረግነት ሊያገኝ አይችልም ማለት ነው ይሁዲም ሆነ ይሁዲ ያልሆነ። ለዚህ አዳም ለመሆን አንድ ሰው በአይሁድ ህግና ስራ ደንብ መሰረት ብቻ መጋባት ሲችል ብቻ ነው ለዚህም ነው አሁን ተከታታይ ትምህርት ጀምረናል የአይሁዳዋን የጋብቻ ብቻ ህይወት በሚል ትምህርት ጀምረናል በሱ ላይ እናካታቸዋለን ማለት ነገሮች ለዚህም ነው ውሃ ከምንጩ ነገር ከመሰረቱ ማወቅና መጠየቅ መማር የሚያስፈልገው ነገሮችን ከመሰረቱ ጀምረ ከስራቸው መሰረት ስንመረምርና ስንጠና ስናጠና ለኛ ህይወት ሁሉ ግልጽና በጣም እንደ ብርሃን ደምቀው ይታዩና ማለት ነው ነገር ግን ዝም ብለን የሚለውን ነገር ሁሉ ካመን እኛ አይምሯችን ራሳችሁን የሰዎች ሁሉ አይምሮ መጫወቻ መዝፈኛ መዳንነሻረግ ነው ማለት ነው ስለዚህ እያንዳንዱ የሚለውን ሰው ሁሉ ሲጠይቅ አንተ እንዴት ታውቃለህ ከየት ታውቃለህ ከምንስ አገኘው ማንስ አስተማረ ከየትኛውም መጽሐፍ ብላችን መጠየቅ አለባቸው ማለት ነው በዚህ ምድር አንድ መጽሐፍ ብቻ ነው ያለ እውነት ከአንድ መጽሐፍ ውጭ ያለ በሙሉ የሀሰት መጽሐፍ ነው ማለት ነው እውነትነት የለውም ስለዚህ የሰዎች አይምሮ ማለት ነው የፈጣሪ መጽሐፍ አንድ ብቻ ነው ሁለት መጽሐፍ የለም ስለዚህ የፈጣሪ መጽሐፍ የሚነግረን አንድ አዳም ብቻ መኖር ነው እንጂ ሁለት አዳም እንዳለ አይነግርንም ለዚህም ነው እያንዳንዱ ሰው በዚህ ምድር ልክ እንደ ዳይመንድ ያሎም በጣም ውድ እንግዲህ እሱ እንኳን ያው ድንጋይ ነው ሆሜር ነው ግን ምሳሌ ስለሌ ነው ሌላ ሰውን የሚመስል ነገር ስለዚህ እያንዳንዱ ሰው ብርቅዬ ድንቅዬ ነው ለዚህም ነው እያንዳንዱ ሰው ይሁዲም ሆነ ይሁዲ ያልሆነ ሰው እንድናከብረው እና ከኛ በላይ አድርገን እንድናየው የምታስገድን ማለት ነው ኦሪት ሰው እንድትንቃት ነገር ሁሉም ሰው በሚገባው ባለበት ነገር ሁሉ መከበር አለበት አንዱ ከዚህ ላይ ሰዎች ህዝብ እንጂ ግለሰብን እንደ ሰው ያልቆጠሩት ከባቢሎን ግንብ ጀምሮ ነው አሁን ዛሬ አንድ ሰው ቢሞት ሰው ጣጣም የለው ሌላ አለ ሌላ ሰባት ሚሊዮን አለ ኦሬት ግን ደር የአንድ ሰው ህይወት ከሌሎች ሰዎች ጋር አንድ አይደለም ዓለም ጠፋ ማለት ነው አንድ ሰው ሲጠፋ ሰው ብሶች አይረዱም እያንዳንዱ ህዝብ ብዛት ስለበዛ አንድን ግለሰብ ሰው ዝቅ ማድረግና ያ የተለየን አርጎና እሱ ደና እንደሆነ አድርጎ ማየት ይህ ከባቢሎን ግንብ የመጣ ታሪክ ነው እሱ ለብቻው ለምን ሰዎችን ይጠላሉ? ለምን በሰዎች ስ ሰላም የሌለው ለምንስ አንዱ አንዱን ይጠላል በሚለው ትምህርት እንመራለን ማለ ሌላ ቀን ሌላ ልዩ ትምህርት አለው በዚህ ጉዳይ ራሱ ስለ ሰዎች ባህ ለምን ህዝብ የሚለው ስም መጣ ለምንስ ግለሰቦች እንደ ግለሰብ አልታዩም የሚለውን ትምህርት ሌላ ቀን እንመራለን በቸው ራሱ ርስ ስላለው ለዚህም ነው እያንዳንዱ ሰው ይህንን ነገር ባለማወቁ ባለመረዳቱ ባልገባውና ባላወቀው ነገር እየተማረና እየኖረ ያለ ማለት ነው ስለዚህ እኛ አዳም ስንል አንድ ብቻ ነው ስለዚህ አሁን እኛ ያለነው ሰዎች በሙሉ ያላገባን ሰዎች በአይሁድና ግና ያ አዳም ማድረግ ንስለለለን እኛ ግማሽ ሰው ነው ግማሽ አዳም ነን ስለዚህ ለዚህም ነው በአማረኛ ትርጉምም ሆነ በእንግሊዝኛ ትርጉም ወይም በግዝ መጽሐፍ ብንማር ስለ ፈጣሪ ህግና ስርዓት መማር ማወቅ ማንችለው በዚህ ምክንያት ነው ምክንያቱም ዲቫይን መለኮታዊ ቋንቋ ወደ ሌላ ቋንቋ ሰዎች ወደ ፈጠሩ ቋንቋ ስንገለብጠው እውቀትን መማር ማወቅ አንችልም የበለጠ እየተሳሳትን በዚው እየቀጠልነው ምንሄድ ነው እንጂ በትክክለኛው ፈጣሪ ምን ለማት እንደፈለገ ማወቅ አንችልም ማለት ነው ስለዚህ ግዝም የትርጉም መጽሐፍ ስለሆነ ከግሪከኛ የተተረጎመ ቃል ሳይሆን ከግሪከኛ የተረጎመ ነው ስለዚህ አንድ ቋንቋ ወደ ቋንቋ ሲተረጎም ደግሞ ሰዎቹ እንደመሰላቸው የምተረጉሙት ነው እንደ እንደ ባህል ወግና ልምድ ሰዎች እንደሚረዱት አይነት ነው ለዚህም ነው ለቶራ ትርጉም የሌለው ስለዚህ በግዝ መጽሐፍ የፈጣሪ ህግና ስርዓት አላማ መማር ማወቅ አይቻልም። በአማረኛውም እንደዚሁ ነው በትግርኛ መጽሐፍ ይሁን ለማንኛው ቋንቋ ይሁን ስለ ፈጣሪ ህግና ስርዓት ምን ለማት እንደፈለገኛ ማወቅ አንችልም ለዚህም ነው እኛ በዚህ በኦሪት ህግና ስርዓት ውጭ ያሉትን መጽሐፍቶች የማንማራቸው ለዚህ ምክንያት ነው ምክንያቱም ሰዎች የጻፏቸው ናቸው ነው ሰዎች የሚያጽፋቸው ሲሆን የራሳቸውን ሀሳብ የራሳቸው በሚኖርበት ቋንቋ ባህል መሰረት የሚጽፉት ስለዚህ እነዚህ መጽሐፍቶች ቶራ ሊሆን አንዳንድ ሰዎች ቶራና ኦሪት ኦሬት ወይም ጊዝ መጽሐፍ ወይም የተለያዩ መጽሐፍ ተመሳሳይ ናቸው ልዩነት የላቸው ቋንቋ መለያየት ነው እንጂ ላሉ ነገ ግን አይደለም አይደለም እነዚህ በሙሉ መጽሐፍ ከቶራ ውጭ ያሉት መጽሐፍት ሰዎች የጻፏቸው መጽሐፍት ናቸው እንጂ ፈጣሪ የጻፈው መጻፍ አይደለም ስለዚህ ፈጣሪ የጻፈ መጻፍና ሰዎች የጻፉት መጻፍ እንዴት ነው ል የሚሆነው ፈጣሪ የተጠቀማቸውን ቃላትና ሰዎች የተጠቀሙትን ቃላቶች እስክንያቸው ከዚህ ላይ ማለት ነው አዳም ያልነው ቃል ሁለት አዳም ተብሎ አይተረጉም የለም በብራይ ቋንቋ አለ በብራይ ግን የለም እስኪ ሁለት አዳም ስንጽፍ እንዴት አድርገ አዳሚም አዶሚም ምን ብለን የለም ቃላት የለውም ለምን ሰው በዚህ ምድር ብቸኛ ነው ዳቱም ተመሰሰ ሰው ተመሰሰ አይደለም 7 ሚሊያርድ ዘራሱ አንድ አይደለም ለዚህ ነው እጅ ፊርማ የሚደረገው የእጃችን ፊርማ እንኳን የሰባት ሚሊያር ሚሊያርድ ህድስ አንድ አይደለም ለዚህ ነው ያለን ፈጣሪ እጹብ ድንቅ አርጎ እኛን እና ይሄኑ ፍጥረት ብሎ የፈጠረው ስለዚህ የባይኑ ታልሙድ ግማራ በ የባይኑ ታግማራ ሰነሃድሪን ምዕራፍ 38 ላይ እንዲዚህ እንዲ ይላል የዓለም ፈጣሪ አንድ ማህተም በአዳም ሰውነት ውስጥ አስገባ ይላል ያ ማህተም ደግሞ ሲያትም የተለያየ ማህተም ቅርጽ ያወጣል ይላል ይህ ነው በመጀመሪያ አዳምና ሔዋን ናቸው የተፈጠሩት እንግዲህ አዳም ተፈጠረ ከዚያ ሔዋን ተፈጠረች ከዚያ ሁለቱ ናቸው ከሁለቱ የሚወለዱ ልጆች ይለያያሉ አንድ አይደሉም። ሁሉም መልካቸው አይን አይደለም ባህሪያቸው አንድ አይደለም ሀሳባቸው አንድ አይደለም የሰውነታቸው ቀስ አንድ አይደለም እጃቸው ጣታቸው አንድ አይደለም አፍንጫቸው አንድ አይደለም አይናቸው አንድ አይደለም ይህ ተያያየ ነው ማለት ነው ስለዚህ እንዴት ነው ይህ ሰው ህዝብ የሚሆነው የተለያየ ነገር ሰው ወደ ህዝብነት ሊቀየር አይችልም ማለት ነው ስለዚህ ወደዚህ ጠለቅ ብለ ስናየው አንድ ሰው ማለት አለም ማለት ነው ለዚህም ነው ያለም ለእኔ ብቻ የተፈጠረ ዝም ብሎ አይደለም ሀኦላም ንብራ ይህ ያለም ሁሉ የተፈጠረው ለኔ ነው ማለት ነው ምክንያቱም እኔ የማይበት አለም በሙሉ እኔ ብቻ ላይ ማለት ምችለው ወይም አንተ ብቻ ነው እኔ የማይሆን ዓለም አንተ አንተ የምታይሆን ዓለም እኔ ማየት አልችልም ለዚህም ነው እያንዳንዱ ሰው የራሱ አለም ያለው ነው ለዚህም ነው ለዚህ ሁለት አይነት ዓለም ያለው በጋራ የምንኖርበት አለም ዓለም አለ አንተ ደግሞ ለብቻ የምታየው ዓለም አለ ማንም ሰው የሚያውቀው በዚህ አንተ በምትኖርበት ዓለም ብቻ ነው አንተ መምረጥ የምትችለው የማድረግም ያለ መብትና ስልጣን ያለ ማለት ነው በዚህ በጋራ በሚኖርበት አለም ግን ምርጫ አይኖርህም ምክንያቱም በጋራ እንድንኖር ግዴታ ያስገደልን ማለት ነው አንተ የኔ ነው ማለት አችልም እኔም ያ የኔ ነው ማለት አልችልም ስለዚህ በጋራ ሳንወድ በግድ እንኖራለን ማለት ነው ለዚህም ደግሞ መመሪ ያስፈልጋል በጋራ ለመኖር መመሪ ያስፈልጋል እኔ አንተ ወደ ስንመጣ አንተ ቀደም ወይንም በፊት ወይ ምን በኋላ ወይ አንተ በኋላ ቀደም ስለዚህ አብረ ተጨመርኩ ማለት ሲጨመር እኔ ሲጨመር ምንድነው እኔ ቦታ አንተ ካነበርክ ቦታ ስጠኝላለሁ አንተ ደግሞ ነው እኔ ቀደም ስለመጣ ይኔው ትላለህ በዚህ አይነት ግጭት ይፈጠራ ማለት ነው ይሄንን ስናውቅ ነገሮች ሁሉ ግልጽ ይሆኑልናል ማለት ነው ነገሮችን ካወቅ ከሌላ ሰው ጋር አንድ የሚያጋጨን ነገር ምክንያት አይኖርም ራሱ ስንፈልገው ይህ ችግር ያለው ችግር በሙሉ ያለው በህይወታችን ውስጥ ያለው ባለማወቅና እኛ ማን እንደሆን ባለመረዳትን ብቻ ነው ስለዚህ እኔ ከአንተ ጋር አንተ ከኔ ጋር የሚያጋጨን አንድም ነገር የለም የሚያጋጨን ባለማወቃችን ብቻ ነው አንተም ስለ አታውቅም እኔም ስለ አላውቅም ነገር ግን አንተም ስለራሴ ራስህ ካወቅ እኔም ስለ ራሴ ካወቅ ሁለታችንም የሚያጋጭ ነገር የለም ምክንያቱም እኛ ሁላችን የመጣ ነው ተወስኖብን ነው የተወሰነብን በዚህ ምድር ልኖር ነው ከዚያ ደግሞ የምኖርበት አለም ደግሞ ሁላችን መለሳል አንተም ተመለሳል ይመለሳል ያመለሰ ሁሉ ይመለሳል ማለት ነው ስለዚህ ምንም ነገር የለም ስናየው በመሰረቱ ለዚህም ነው የሰው ልጆች ብቻ እንድንማር የታዘዝ ነው እንስሳት እንዲመሩ አልተዘዙም ለምን የነሱ ሲስተም አብሮ ተፈቅባነት እኛ ደግሞ በመማር ብቻ ነው ለምን ሁለት ስለሆነኛ ነፍስና ስጋ አለን በውስጣችን ስለዚህ ያ ስላለ በውስጣችን አብሮ ስላለ የነዚ መመሪያ ደግሞ የተለያየ ስለሆነ እነዚህ መመሪያዎች አብረው ለመሄድ መማር ያስፈልጋል ማለት ነው ልክ እናንተ በዚህ ምድር በጋራ ለመኖር የሆነ መመሪያ እንደሚያስፈልገን ሁሉ አንተም በኔ ቦታ እኔም በአንተ ቦታ እንዳልሆን ማለት ነው በአንተ ላይ ጉዳት እንዳላደርስ አንተ ደግሞ ጉዳት እንዳተረስ ወይም በመቤት እንዳልገፋ በመቤት እንዳትገፋ እንደማለት ነው ስለዚህ ስጋም ለብቻ የራሷ እና ስርዓት አላት የተፈጥሮ ህግ እና ስርዓት አላት ነፍስ ደግሞ የራሷ የሆነ የተፈጥሮ መንፈሳዊወት እና ማለት ነው ስለዚህ እነዚህን እንድንማር ታዘናል ማለት ነው ይህ ይህን ነው መመሪያኛ አሁን የምንማረው ይህን መመሪያ ካለወቅ እንዴት ነው ከሌላው ህዝብ ጋር ተስማምተን ምር የምንችለው አይቻለም ለዚህም ነው ስለዚህ እያንዳንዱ አዳም ስንል አዳም ምንድን ነው ማን ነው የሚለውን ትምህርት ስንማር እነዚህ መጥቀስ አለብን ስለዚህ አዳም ሰዎች አይሆንም ሰዎች ተብሎ አይተረጎምም አዳም ማለት ሁለት ሰዎች ብሎ ስለማይተረጎም ስለዚህ ሰዎች ተብሎ የተተረጎመው የአማረኛ ሆነ የጌዝ መጽሐፍ ወይም የትግርኛ ወይም የእንግሊዝኛ ወይም የተለያዩ ሀገር መጽሐፍ ሁሉ ስህተት አለበት ማለት ነው ይህንን ሲማሩ ሰዎች የማይገባቸው የማይረዱት ስለ ሰውማነት ስለዚህ ይህ ሁሉ የሚገኘው በዩኒቨርሲቲዎች በፍሎሶፊዎች ወይም በፈላስፋዎች የሚገኝና ምርምር አይደለም ራሱ ቃሉ ራሱ ተቅሶ በዚያው በቃል ውስጥ ነው ያለ ነገር ግን እንዲሁላችን የአዳምና ሔዋን ልጆች ብንሆንም ልክ እንደ አዳም የመጀመረው ሰው ሁሉ ሁላችንም አንድ አንድ ሰው ብቻ ነን እንጂ አንዳችንም ከአንዳችን ጋር በምንም አይነት ምክንያት ፈጽሞ አንገናኝም አንመሳሰልም መንታውነ ብንወለድ እንኳን አንድ አይደለንም ምክንያቱም የዓለም ፈጣሪ እያንዳንዱን ሰው የፈጠረው ለተለያየ አላማና ምክንያት ነው ይለናል ስለዚህ በዚህ ምድር ወይም ዓለም ውስጥ ተፈጥሮ ወይም ተወልዶ ኖሮ የሚያልፈውና የሚሞተው አንድ ሰው ብቻ ነው ማለት ነው ምክንያቱም ይህ ዓለም ከተፈጠረ ቀን ጀምሮ እስከ መጨረሻው ዘመን ድረስ እንዳንተ ያለ ሰው ወይም እንዳንቺ ያለች ሴት በዚህ ምድር ፈጽሞ አልተፈጠረም ወደፊትም ሊፈጠር አይችልም ይለናል የዓለም የተፈጠረው ለአንድ ሰው ወይም ለእኔ ብቻ ነው ወይም ለአንተ ብቻ ነው የምንለው ለዚህ ነው ስለዚህ አንተ ክቡር ሰው ነህ እሷም ክቡር ሴት ናት እኔም እንደዚው ሌላውም እንደዚው ስለዚህ አንተን ራስን ስታከብር ሌላውን ክብር ታያለ ማለት ነው ለዚህም ነው ሰዎች ራሱን ሰው ራሱን ከወደደ ለሊዮን እንደሚወድ የተረጋገጠ ነው በዚህም ላይ ሌላ በዚያው ላይ ቅድም በገለጽኩት ላይ በዚያ ሰዎች ለምን ይጠላሉ በሚለው ውስጥ የምናካተው ትምህርት ይሆናል ይህም ራሱ ልዩ የሆነ ትምህርት ነው ማለት ነው ምክንያቱም እኛ ቶራ የምታስተምረን ስለ ሰዎች ባህሪ ነው እንጂ ስለ ሰዎች መልክና ቀለም አይደለም ሰዎች ግን ሌላ ትን ትልቅ እውቀት መማር እየቻሉ ከሰው መስ መልክ ላይ ልጥፍለው ተቀምጠዋል ወይም የከለዘር ነው ወይም መልኩ እንደዚህ ነው በማለት በመልክ በዚህ በልብስ ላይ እንግዲህ ሰውነት መልክ ማለት ልብስ ማለት ነው ልብስ ደግሞ ሰው የተለያየ ልብስ አይነት ይለብሳል እና ስለ ልብስ ብናወራ ያልብስ አይቀየር ያው ነው መልካችንም አንዴ እንደዚህ ብሎ ስለተፈጠር ልንቀይረው አንችልም ያው ነው ግን በውስጣችን ያለች ነፍስ የምትባል ነገር አለች ኦሪት የምታስተምሩ ተመርታሽ የሚያተኩረው ሁሉ ስለ ነፍስ ባህሪ ለማወቅ ነው እንዴት ነው በሰው በሰው ሰውነት ውስጥ የምትኖረው እና ባህሪዋስ ምንድነው የትኛው ነገር ነው የሚያስደስታት የትኛው የሚያስከፋት የትኛው ነገር ነው ለሷ የሚጠቅማት ወይስ የሚጎዳት የሚለው ብቻ ምን ማለት ነው ከዚህ ወጭ ሌላ ትምህርት ስለ ሰው እኛ እንማረው ኦሪትም አታወራም ስለ ሰው መልከ ጀምሮ እስከዛ ድረስ ያሉት መጽሐፍት በአይሁድ የተጻፉት መጽሐፍት ሙሉ ስለ ሰው መልክ አያወሩም ከንዳንደ ኢትዮጵያ ኢትዮጵያዊ ነው አብርሃም ኢትዮጵያዊ ነው አዳመ ገነት ነበር እንደሚሉት ብሎ ታሪክ ቱፊት እንደሚያስተላልፉልን ማለት ስንት እውነተኛ ትምህርት እያለ ሌላ ዝም ብሎ ምንም ነገር ላይምሮ እንኳን ለመቀበል የሚከብድ ትምህርት ያስተምሩናል የሁሉ የተሳሳተ ትምህርት ነው ስለዚህ ኦሪታችን በሙሉ 24 መጽሐፍት ስለ ሰው ልጅ መልክ አይናገርም ስለ ሰው ልጅ ዋና ማንነት በውስጡ ስላለችው ነፍስ እንዴት ብላ በስያንዳኑ ሰውነት ውስጥ ተለ የተለያየች አይነት ነፍሱና እንደምትኖር የእሷን ባህር እንድናውቅ የሁሉ ሁሉ መጽሐፍ የተጻፈው ስለ ሰዎች መልክ አይደለም ስለዚህ እኛ ዝምለን ከሰው መልክና ከሰው የት ቦታን መጣ ወይም በሀገር በከለል ነው ሰዎች ቁጥር አርገን ልክ እንደ ሰውን ከልለን በዚያ የምንማረው ነገር አይደለም ሰዎች አሁን ዛሬ የአሜሪካዊ ነው የኢትዮጵያዊ ነው የእስራኤላዊ ነው አልብለ ተኋላ ስለ ሰው ዋና ማንነት እንጂ የት ቦታ ሰዎች በከልሎትና በዚያ ክልል ስለኖረው አይደለም የምታወረ እንደዚያ ማለት ሰውን ገድቡ አስቀመጡ ማለት ነው ሰዎቹ ሌላ እንዳያስብ ልክ ለምሳሌ ገጠር ከሆነ ከገጠር ውጭ ስለ ከተማ እንዳያስብ ከተማ ደሆነ ስለ ገጠር እንዳያስብ እንደማለት እኮ ነው እንደዚህ አይነት አላተና ሞኝነት አለ እንዴ ሰብ ነው ስለ ልጅ በሙሉ የማያስብ ለምን ለምን ሰው ስለ ኢትዮጵያ ብቻ የሚያስብ ለምንድን ነው ሆኖ ስለ አሜሪካ ብቻ የሚያስብ ለምንድን ነው ሰውና ሀገር ምን አገናኘው ቦታና ሀገር ሰው የትኛውም በሰው ልጅ በሙሉ ያሉትን ባህሪ በውስጥ ያሉትን እኛ እንድናውቅ ነው እንጂ በየትኛው ቦታ ክል ውስጥ እንዳለው አትናገርም ወሬት ማታስተምረ እንደዚህ አይነት ትምህርት የለም በወሪት ውስጥ በአራቱ መጽሐፍ ውስጥ እንደዚህ አይነት ትምህርት የለም ስለዚህ ሰዎች ዛሬ በዘር በዚህ በመልክ በተለያዩ ነገር በጎሳ የሚሉት ነገር ይሁሉ ሁሉ የተሳሳተ የትምህርት ማለት ብቻ ነው ስለዚህ በዚህም ቀጥላይ ሌላ ትምህርት አለን ለዛሬው ትምህርታችን ከዚህ እናበቃና በዚሁ ትምህርት ገና እንቀጥላለን ማለት ነው ሰፊ ትምህርት ስለሆነ ስለዚህ የዛሬው ትምህርታችን ትምህርታችን ከዚህ ላይ ይጠናቀቃል ስላዳመጣችሁ እናመሰግናለን በሩክ አዱና በሩክ አዱና ሎላም አሜን በአሜን